ስለሉላ አንድ ነገር ነገራችሁ ስለ ፖሊስ ሉላ በጉዳቱ ብቻ አትዩት ጣቃሚ ጎናል ወናት እኔ ለወጣቶች አንተ ክፋት ብቻ አይደለም አንዳንዴ ፋውስ ይሆናል መዳኒት ይሆናል ለምን ለምን በሉ ለልብ ባጭ ለስንፈተ ትህትና ለትህቢት ኢንፌክሽን አባቴ አንድ እዚህ ጋር ሲሰጠ እዚህ ጋር ነው አረንጓዴ ብቻ ቀይ ብታይ ከዛ ቆመ ይሁን ተንሳፈ ይሁን አይገባ ብቻ ግን እንደ እንደዚህ አይነት አካሄድ ነው እየርካለሁ ከዛ ሄድን ትልቁ በር የፖሊስ ጣቢያው ትልቁ በር ተከፍቶ ያቀ እኛ ቪአይፒዎች አይደለም ካፌት በኋላ ታጅበን ፊኛችን እንደታጠረ ተከፈተለ ከስልጣና እንደመጡ ነው አረ በለው ቆመ እንዲህ ብለው ከየትን ቆመዋል እነዚህ ናቸው ጥቅ ጥቅ እነሱ እንደዚህ አይደል እንደዚህ ጽንፈኞች ጽንፈኞቹን ወደዛ ነው ታረግልን ወደዛ ታረግልን አለ ቆንጆ ምናምን አንድ ፖሊስ መጣና እንትን ያው ብረታ ብረቱን እንዳትሸፍን እዛ ጋር አቁሞ እዛ ጋር ነው የምታቆም እሬ ፖሊስ እኔ እነሱ ቲዮሪውን ተምረው መጡ ፕራክቲካሉን ግን እኛ ላይ ነው ግራጁዌት ያደረጉት ወረድን ዳይ ዱቡ ዱቡ ነው የምትሰሩት ዱቡ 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 በጥፊ ላጣ ዱቡ ዱቡ እየሰራችሁ ነው ዱቡ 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 ነው ዱቡ ዱቡ አንተ ዱቡ ዱቡ እንትና ዱቡ ዱቡ ቀላል ነው ይለዋል አንደኛው ፑሽ አፕ ያዙ ፑሽ አፕ ፑሽ አፕ እንዴ ነው የሚያዘው አዎ ፑሽ አፕ እኮ እንደዚህ ነው ያስተማርከና አግኝ ተቀመጥ እንደዚህ አዛ ካና ብድግበል ሱቆ ሲታብ ነው አዚን ባለኛ ከዛ አተባልን ተባልን ተባልን ታሸንበልን በአንድ እግር ደግሞ ዙር የምትባለው ነገር አለ ወደ ግራ ነው የምንጀምረው ወደ ግራ ዞር ወደ ግራ ይሄ ነው ግራ ወዴት ነው ግራ ገባኝ እኮ እንዴ እንደማን እንደዚህ አርግልሁና ጠረባለሁ ከሰል እና ወደ ላይ ሄደ ሶስት ቀንም ልቆይ ይችላል እና ገባን አዳራት በሉት አደረን በማግስቱ ከአንድ ፖሊስ ጋር ኮማንደሩ መጣ ኮማንደሩ ያስረዳው ነው ስለ ወንጀላችን አይ ምን አርጎ ነው እሄ እዚ ከተማ ሲበጠብጥ ነበር ባንዲራ ይዞ ሲበጠብጥ ነበር ኦኬ ኦኬ ያ አንተ እኮ መልካም ሰው የቸርች ሰው ክፉ ነገር ከአፉ የማይወጣው ሰው ነው እንዴት ታሰርክ ይለዋል እኔ ወንድሜ ጌታ በሚያውቀው ትናንትና በእለቱ ምንም ያወቁት ነገር የለም የጀበና ቡና እየጠጣሁ ነው አፍ ያስገቡ የጀበና የጀበና ነው ያልከው አዎ ስለ እውነት እንነጋገር የጀበና እየጠጣሁ ያን ለያዛችሁ መጣጣበት ሲኒ ምን ነበር ሱኮ ላይን ኦፍ ጁዳ ነው ለምን ላይን ኢንሹራንስ አይሆንም አይሆንም ኮማንደሩ ጥሩ ሰው ነው አስወጡት እኔ እና ረዳቴን እነዚህስ ምን አድርገው ነው የእነዚህማ ተአምር ነው እኮ ምን አደረጉ ከተማ ላይ ነፍተው ሲዞሩ እኮ ነው ያየኸኝ እንዴ እኛ እኮ የነፋነው ፊኛ ነው ደግሞ ለአባይ ነው አባይ ገደቡኝ እንጂ ንፉልኝ ብሏል አባይ ገደቡኝ ንፍሩልኝ ብሏል ከዛ በኋላ ወጣን አይደለም ፊኛ ምንም ነገር ነፍቼ አላውቅም ይሄን እንድታቆም ፈልጋለሁ ከዛ ባለፈ ለህግ አስከባሪ አካላት እህት ወንድሞቼ መናገር መፈልገው ነገር አለ እናንተ ከመደበኛው ሰው የምትለዩት
ህግ ናውቃችሁ ህግ ስለምታስከብሩ ነው እንወዳችኋለን ምክንያቱም በእናንተ መሃል አንዳንድ ሰዎች ስማችሁን ያጠፋሉ እንጂ የምትሰሩት በጎ ተግባር አለ አዎ አንዳንድ ህግ አስከባሪ አካላት የወደቀ ሰው አንስተው ሚሪንዳ ያያጠጡ በግሩ ቆሞ እንዲሄድ ያደርጋሉ አንዳንዶች ደግሞ ክረምት ላይ ሱሪያቸውን ተጠቅልለው ጎርፍ ውስጥ ቆመው የትራፊክ ስርዓቱን ሲያሳልጡ እናያለን ይሄ ይበል የሚያሰኝ ነው ምን ደግፈው ነው ነገር ግን ከእናንተ መሃል እንደዚህ አይነት አስነዋሪ ነገር የሚያረጉ ወገንም የሚደበድቡ ያለመሆን እርምጃ የሚወስዱ እህት ወንድሞቼ እባካችሁ ከበጎ ነገር ተማሩ ከዛ ባለፈ ፖሊስ ጣቢያ ስትገባ እትዬ ወዘነች እዚህ ሰርግ ላይ ተገኝተዋል ማለት ነው ብላችሁ ዞር ስትሉ አቶ ባልቻ ናቸው የደርግ ወታደር አፈጠጥክ ምን ነው ጨዋታዎች ብዙ አሉ ፓስፓስ እናረጋለን አናመሽም ምክንያቱም እናንተን እዚህ ሳስቅ አምሽቼ ወደ ቤት ስትሄዱ ደግሞ መሳቀቅ የለባችሁም አሁን ያለንበት ሁኔታ በጣም አስቸጋሪ ነው ትንሽ መሸት ካለ በጣም አስጊ ነው በፊት በፊት ወንድሞቻችን ታላላቆቻችን ሲነግሩን አሚገርመ እኔ ጮኛዋን እጮኛን ያገኘዋት ውሃ አጣቂን ያገኘዋት በቤት ስልክ ደወልኩላት በቤት ስልክ ስደውልላት አነሳች 12 ሰዓት እንገናኝ አልኳት ከዛ በኋላ ይመኙሻል ሬስቶራንት ተገናኘን በ12 ብር ሁለት አቮካዶ ጁስ እድሜዋ ያርዝሞ ቂጣም ጨምራልናለች በዛ ነው ተጣበስለው ከዛ በኋላ እሱን ከጋበዝኳት በኋላ ይዣት ወጣው ከምሽቱ ኦልሞስት 1 ሰዓት አካባቢ ሆኗል እዛ ገባን እንደምንም ብዬ ሳምኳት ከሳምኳት በኋላ ኦልሬዲ በቃ እኔ እንደምትሆን ገባች አባ ይሄ ኦንሊ ስቶሪ ነው የኔ ትውልድ አላችሁ አይደለ እድሜው ያልገፋ በኔ ትውልድ አላችሁ አይደለ አሁን ትቀጥራታለህ ስንት ሰዓት 12 ሰዓት ተኩል ሂዩማን ሂሮን እየጎተተች 1 ሰዓት ተኩል ትመጣለች በፊት በሁለት ጁስ ምትፋታ ሴትዮ አሁን በጁስ አይፋቱም ብራዘር በጁስ ይፋቱ አይፋቱም ገባ ጁስ ትጠጣለች ብለልክ ስታስብ ስፔሻል በርገር ሁለት ፒዛና ደግሞ ሻወርማ ትላለች ሂሳብ ሲትመጣ 2500 ብር እልህ ትጋባለህ ሳልስ ምማሪድም ብለህ ማለት ነው እየሸኛት መንገድ ላይ ጨለማ ውስጥ ገባለ ሶስት ፖሊሶች ከፊት ሲመጡ ታያለ ልታሽቃብጥ ደምና መሻችሁ ስትል እንዴት አባ መሸ እንዴት አባ ነው መሸው ምና ያልፈዋል አሁንም የመሳምና የመሳሳም ፍላጎት ውስጥ ነው ያለው ትሄዳለ አንድ ጥያቄ ልጠይቅህ ይችላል የመሳም አጉል ፍላጻ አለ አይደለ እሺ ትላለህ እሺ አሚን በዚህ ሰዓት ጸሎትህ ምንድነው ኢትዮጵያን ከስንት ጨለማ ያወጣህ ጌታ እኔንም አስመኝና ከዚህ ጨለማ ነጻ አውጣኝ እኔንም ከዚህ ጨለማ ነጻ አውጣኝ ትንሽ እንደተጓዛችሁ ምንድነው መሰማው እናቱ ሚገርመኛ ሰፈር በጊዜ ነው የሚወጡት ቆዳ ፋብሪካ ስላለ ምኖቹ ጅቦቹ ሳሚኝና ላምልጥ ባብቹ ተለናት ነውዋል ወንድ ልጅ የጨነቀለት አይሩት ዮሚፍ ከጀልቻ ነው የሚሆነብህ ዮሚፍ ከጀልቻ ለሀገር አንተ ምትሮጦ ለከንፈር ዮሚፍ ከጀልቻ ከገባ በኋላ ካሜራማኖች ታስታውሳላችሁ አይደለ ከገባ በኋላ በኢንተርቪው በካሜራማኖች ተከበን ራስ እኮ አናርፍም Okay, tell us something about your country. Tell us something about... Tell us something about something, Ethiopia. I don't know.
እንዴ ቀናኒ ሉክ አንተ ዮሚፍ ቀጀልቻን እሱ ለሀገር ክብር ነው የሚሮጠው ለአትሌቶቻችን ደም ሞቀርጉላቸው አንተ ይሮጥክ ነው አይደለ ከፊል ለፊት የቀደሞቹ ፖሊሶች አሉ ተንበርከክ ወንድሜ ተንበርከካል ተንበርከካል ተንበርከክ ተንበርከክ አንተ እስቲን ለጻለልህ እኮ አይደለም አንን ከፈት አንን ከፈት እጅ ነው ደላይ አንደኛው ይላል ማታውቃ አውጣ ይላል አንደኛው ልክ እስቲን እጅን አትከፈት እንደዚህ ነክሽ ለውጣው እንዴ ያዳ ታላግጣለ እንዴ ይሰጣል ይሰጣል ብራዘር እሺ ልክ እንደዚህ አስቆመው አብሶ ክረምት ላይ ከሆነ የሆነ የተንደረደረ የሆነ ፒካፕ ይመጣና ያቆረው ውሃ ረጭቷቹ ይላል እዛ ጋር አበቃለ ብራዘር አንዱ ፖሊስ የሞባይል ካርድ ምንድነው አፈውስታለሁ አስረጨኝም ሃይላንድ ክዳንም አስገባበኝ ዛሬማ እንፋታትን ታቀዋለ ያው ሹፌር አራኔ ወነተኒም እውነት ምናምን እውነት ተው እኛ ነፃን ለቀሃለ ይሄደውን ፒካፕ ታርጋውን ታቀዋለ ተታው በህብረት የተደራጀ ኃይል ናቸው አይደለ አራኔ ወነተኔ እንደተተው ተው እውነትን ተው እውነትን ተው አስረጨተና ለአስረጨኝ ረጫጩ እንዴ ያላገጥ ነው ያላገጥ ያላገጥ ታላግጣ አንተ እኮ ፊት ቢሰጡ ሀገርም ታስረጫለ አስረጪ በመጨረሻም አንድ ነገር አስተላልፋለሁ ንጉሱ ያለው ሁሉም ነገር ይፈጸማል ለሚታወቀው ንጉስ አንድ ነገር ከተናገረ ለከም ይሁን ስተት ይፈጸማል አንድ ገናና ንጉስ ነበር በሆነ ሀገር ላይ እሱ ንጉስ ማረሚያ ቤቶችን ማየት ፈልጋለሁ አለ ከዛ ሄደ ይሄን ያወቁ ታራሚዎች ንጉሱ በሚመጣበት ቀን አብዝተው መጮህ ጀመሩ እኔ ጥፋተኛ አይደለሁም እኔ በደለኛ አይደለሁም እኔ ያለ ጥፋቴ ነው የታሰርኩት ይያሉ ሁሉ መጮህ ጀመሩ አንድ ስረኛ ብቻ ግን የሆነ ጥግ ላይ ተቀምጦ አንገቱን ደፍቶ ነበር የንጉሱ ትኩረት ሳበ ንጉሱም ሄደ አንተስ አለው እኔ አጥፍቻለሁ በደለኛ ነኝ በጥፋቴ ምክንያት ጥሩ ቅጣት እያገኘሁ ነው አለው ንጉሱም እንዲመለሰ ይሄን አረመኔ ሰውዬ እነዚህን ጻድቃን ሳይበላሽ ልቀቁት ራሳችንን ጻድቅ አድርገን ምን ቆጥር ካለን ይሄ ልክ አይደለም ሁላችንም እንደ ሀገር አጥፍተናል ሁላችንም እንደ ሀገር በድለናል እኛ ባናጠፋ ኖሮ ጦርነት አይኖርም እኛ ባናጠፋ ኖሮ ህፃናት አይደፈሩም እኛ ባናጠፋ ኖሮ ገበሬ አይሞትም ሁላችንም እንደ ሀገር አጥፍተናል እንደ ሀገር ልንጸጸት ልንመለስ ይገባል ያ ሲሆን ሀገራችን ኢትዮጵያን ማዳን እንችላለን አለበለዚያ ይመሻል የመሸቀን ለሁላችን ከባድ ነው የመሸቀን ስታንዳፕ ኮሜዲ ሾው ይሄን ይመስል ነበር ስለመጣችሁ እናመሰግናለን አስተባባሪዎች ወደ መድረክ አስተባባሪዎች ወደ መድረክ እንደዚህ በቆማችሁበት ይሄ ፕሮግራም እንዲሳካ ድጋፍ ያደርጉልን ወንድም እህቶች አሉ። ፎከስ ስቱዲዮን አንዴ ሞቀርጋችሁ አጨብጭቡልን። የመሸቀን ስታንዳፕ ኮሜዲ ሾው ይሄን ይመስል ነበር። ፎቶ መነሳት እንትፈልጉ ካላችሁ እንነሳለን። እናመሰግናለን። ታንክ ታውቀኛለን። ጋራሚ ነገር እኮ ደሞ ባስመት ተጋፍቼ ተጋፋፍቼ አግብቻት ባውር ድንብር ትንፋሽ አሳጣችኝ እንዳልናገር እንዳልተራደር አይገርማትም አልሰማት አንዴ ቆይ ቆይ ያልገባኝ ልጠይቅ ቆይ ትዳር ማለት እንዲህ ነው እንዴ ትዳር ዱላ አለ የለም
ትዳርስ ቡታለ የለም ትዳርስ ጥፋለ የለም ትዳርስ ጭታለ ካላል ምን የለም አሁን ይሄን ሰምታ ታጫውተኛለች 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 ጀርባዋን ምፈልግ እወቁት እኔ ነኝ ጫንቃና ሾለሯን እማሸው እኔ ነኝ ማሳጅ ተማችቷት ከታቆሳቆሰች ባግዳስ ጋድዳ ባግዳስ ጋድዳ ታጫውተኛለች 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 Vamos.